በኢንተርኔት አማካኝነት የሚፈጸሙ ጥቃቶች ስንል ምን ማለታችን ነው? በኢንተርኔት አማካኝነት የሚፈጸሙ ጥቃቶችን ስንል ጾታን መሰረት በማድረግ ከሚደርስ ጎጂ ልማድ ወይም ስርዓተ ጾታ ትርክቶችን የሚያስቀጥል ተግባር ነው እና ይህን የሚፈጸመው ማህበራዊ ሚዲያዎችን ኢንተርኔትን በመጠቀም ነው። እነዚህ ምን አይነት ጥቃቶች ናቸው በኢንተርኔት አማካኝነት ሊፈጸሙ የሚችሉት? እነዚህ ጥቃቶች በየቀኑ ህይወታችን ላይ ማለትም በማህበራዊ ድረገጽ ውጭ ያሉ የምናሳልፈው ህይወቶቻችን ላይ የሚደርሱ ኢፍትሃዊ የሆነ ተግባሮች ናቸው። ወደ ኦንላይን ስፔስ ወይም ደግሞ ወደ ማህበራዊ ሚዲያ የሚሄዱት ማለት ነው። እነዚህ ጥቃቶች የተለያየ አይነቶች አሏቸው። ለምሳሌ ስም መስጠት ወይም ስድብ ሊሆን ይችላል። ወሲባዊ አስተያየቶችን መስጠት ሊሆን ይችላል። ኢንተርኔትን ተጠቅሞ ማስፈራሪያ ማድረስ፣ ስም ማጥፋቶችን ሊሆን ይችላል። ወይም ደግሞ ይሄ ዶክሲንግ የምንለው የሰዎችን አድራሻ ወይም ደግሞ ሴቶችን አድራሻ ኦንላይን ላይ መለጠፍና ከዛ ሌሎች ሰዎች ኮንታክት እንዲያደርጓቸው ለምሳሌ የቤታቸውን አድራሻ ሊሆን ይችላል፣ ስልክ ቁጥራቸውን ሊሆን ይችላል። እና እነዚህም የመሳሰሉ ጥቃቶች አሉ። ይሄ ሁሉም ተሰብስቦ አንድን ሴት ላይ ቡሊ ማድረግም የመሳሰሉ ጥቃቶች አሉ። እነዚህ ጥቃቶች በጣም ስም ያላቸው ፖለቲካ ላይ ያሉ ሴቶች ወይም ጋዜጠኛ የሆኑ ወይም አክቲቪዝም ላይ ያሉ ሴቶችም ለሚበረታ ቢሆንም ኦልሞስት ኦንላይን ስፔስ ላይ ያሉ ሴቶችን በሙሉ ላይ የሚደርሱ ጥቃቶች ናቸው። ኢትዮጵያ ውስጥ ይሄ ነገር ምን ያክል የተለመደ ነው? ምን ያክል ይፈጸማል? ኢትዮጵያ ላይ በደንብ አልተጠናበትም፣ ግን ካለን ንግግሮች የምንረዳው ከምናገኛቸው ፖለቲካዎች ላይ ያሉ ጋዜጠኛ የሆኑ ሴቶች ወይም ደግሞ አክቲቪዝም ላይ ካሉ ሴቶች ጋር ባለን ኮንቨርሴሽን የምንረዳው በጣም ጎልቶ ይታያል። ግን ኢፌክቶቻቸውን ነው የምናየው። ወይም ደግሞ እንዲህ ሆኖ ከኦንላይን ስፔስ ጠፉ ወይም ደግሞ ሶሻል ሚዲያ ወይም ማህበራዊ ድረገጾችን መጠቀም አቆሙ ሲባል እና የተለያዩ ጥቃቶች ሲደርሱባቸው ስክሪንሻት ተደርጎ ዶክመንት ተደርጎ የሚቀመጡትን ነው እንጂ የምናየው በግልጽ የተቀመጠ ቁጥር ወይም ዳታ የለንም። እዛ ላይ በጣም ትልቅ ጥናት ይጠይቃል። በቅርብ ጊዜ አሁን ለምሳሌ አንድ መነጋገሪያ ሆኖ የነበረው ያልተገባ ፎቶ በማህበራዊ ሚዲያ አማካኝነት ለቃለው ብሎ የማስፈራራት ጥቃቶች ከአንድም ሁለትም ተደጋጋሚ እንሰማለን እና ምናልባት ከሰማሻቸው በግለሰብ ደረጃም ከምታውቂያቸው ኬዞች አንጻር ምን አይነት ጥቃቶች ይፈጸማሉ? ኦንላይን ላይ ወይም ደግሞ ማህበራዊ ድረገጽ ላይ የሚፈጸሙ ጥቃት አይነቶች ኦልሞስት ሁሉንም ይፈጸማሉ። ኢትዮጵያ ላይ ከምንሰማቸው አንጻር ማለት ነው። ለምሳሌ አሁን የማይሆን ስድቦችን መስጠት፣ የእርቃን ፎቶን ለቃለን ብሎ ማስፈራራት ወይም ኮርሽ የምንለው፣ የሰዎችን ስም ማጥፋት፣ በተለይ ሳይበር ሞቢንግም ሁሉም ኦንላይን የሚደርሱ ጥቃቶች በሙሉ ይፈጸማሉ። እንዲያውም እኔ በጣም ስራዋን ያጣች ልጅ ሁላ ነበረች። ፎቶዋን ያለሷ ፈቃድ ቴሌግራም ግሩፕ ላይ ፖስት ተደርጎ እስከነ ስልክ ቁጥሯ እየተደወለላት ከብዙ ወንዶች እየተደወለላት እናገኝሽ አይነት እንትን ነበረ እና እነዚህ አይነት ጥቃቶች በጣም ኮመንሊ ይፈጸማሉ። አንዳንዴ ከወንድ ብቻ ላይሆን ይችላል የሚመጣው፣ ከሴቶችም ሊመጣ ይችላል። አንዳንድ ነገሮችን ለማስፈራራት በተለይ ፖለቲካሊ አንድ አይነት ጎራ የማይደግፉ ከሆነ እንደዚህ አይነት ነገሮች በጣም አሉ እና ፕላትፎርሞቹን ካየን ፌስቡክ ቀድሞ ስለመጣ በጣም ብዙ ሰው ስላለ ኢትዮጵያ ውስጥ ፌስቡክ ላይ እናየዋለን ያንን ነገር በጣም ማለት ነው። ግን ሌሎች ሶሻል ሚዲያ ፕላትፎርሞች ላይ የሉም ማለት አይደለም። ለምሳሌ አሁን ቲክቶክ በደንብ ኮመንት ሴክሽኖችን ገብተን የምናይ ከሆነ በጣም ሴቶች ላይ የሚደርሱ ቫይለንሶች በተለይ ስም መስጠትና ስድቦች እና ወሲባዊ አስተያየቶች በጣም ተንሰራፍቶ ይታያሉ። እንግዲህ አንቺ በዚህ ዙሪያ በርካታ ጥናቶችን አድርገሻል እና ለጉዳት የተዳረጉ ሴቶች አጋጥመውሻል። ጉዳቶቹስ ምንድን ናቸው? በተለይ ሲናገሩ በጣም ብዙ ስነ ልቦናዊ ጉዳት ወይም አካላዊ ጉዳት የደረሰባቸው አሉ። ለምሳሌ ኦንላይን ጀንደር ቤዝድ ቫዮለንስ ብዙ ጊዜ ኢንቨንት ነው ምናየ ኦንላይን ስፔስ ላይ ብቻ የሚቀር ነገር ስለሚመስለን ትልቅ ነገርም አናየውም። እነዚህ ትሬቶች ወይም ደግሞ በተለይ አንዳንድ ጊዜ ማስፈራራቶች ከኦንላይን አልፈው ወደ ከአህዛዊ ዓለም ወይም ደግሞ ወደ እውኑ ዓለም ይመጣሉ እና እንደዛ በሚሆንበት ጊዜ ትልቅ ስነ ልቦናዊ ጉዳቶችን ያመጣሉ። አንዳንዴም ደግሞ ትልቁ ጉዳት የሚመጣው ምንድን ነው? ኦንላይን የተለያዩ ኦፖርቹኒቲዎች የምናገኝበት እና የመጠቀሚያ መንገድም ነው እና ከዛ ኦንላይን ስፔስ እንዲወጡ ያረጋቸዋል። በተለይ በጣም ትልቅ ስነ ልቦናዊ ጉዳት የሚደርስ ከሆነ ሳይበር ሞቢንግም ከሆነ ማለት ነው። ሌላው ዝም ማስባያ አድርጎ ይጠቀሙበታል። በተለይ ፖለቲካ ላይ ያሉ ሴቶችን
ወይም ጋዜጠኛ የሆኑ ሴቶችን በምናይበት ጊዜ ዝም ለማስባል ነው። በተለይ ኦንላይን ስፔስ በደንብ የሚጠቀሙ ከሆነ ዝም ለማስባል ነው የሚጠቀሙበት ነው። ሌላው ይሄ በደንብ የሚታየው አጀንዳ ማስለወቅ ነው። እሱ በተለይ በጣም አክቲቪዝም ላይ ያሉ ሴቶችን እና የሴቶች መብትን የሚሟገቱ ሴቶች ላይ ካምፔን ወይም ደግሞ የማህበራዊ ረገጽ ዘመቻ በማያካሄድበት ጊዜ አጀንዳ ለማስለወቅ እነዚህ የእነዚህ ጥቃቶች ውጤት አንደኛው አጀንዳ ማስለወቅ ነው። እንግዲህ ሴቶች ራሳቸውን በእንደዚህ አይነት ከእንደዚህ አይነት ጥቃቶች ለመከላከል የሚችሉት እንዴት ነው? ምን አይነት መፍትሄዎች አሉ? እንደ ሀገር በጣም ከባድ ነገር፣ እንደ ገሃዱ ዓለም ጥቃት ስለማናየው ህጎች የሉንም። ወይም ደግሞ ህጎቻችን ላይ በተለይ ማህበራዊ ድረገጽን ተጠቅመው የሚደርሱ ጥቃቶችን ቅንጭብጭብ ብለው የተወሰኑ ቦታዎች ላይ ያሉት ነው። እንደ ህግ ራሱ በተነሳ ዶክመንት ተደርጎ እንደ አንድ ፍሬምወርክ የተቀመጠልን ነገር የለም። ስራት እንዳት ጋፓዩ አለው። ግን እንደዚያም ቢሆን ኦንላይን ትሬድ በሚደርስበት ጊዜ ኦንላይን ነው ብሎ አለመተው በጣም ተሻለ ነው የሚሆነው። ስለዚህ ሁሌም ለምሳሌ ማስፈራሪያዎች ከሆኑ የተጻፉ ከሆነ ስክሪንሻት ማድረግ፣ ግልጽ ከሆነ እና ቪዲዮ ከሆነ እነዚህንም ዶክመንት ማድረግ የተሻለ ነው። ዶክመንት አድርጎ ለሶሻል ሚዲያ ወይም ደግሞ ለማህበራዊ ድረገጽ ሚዲያውም ሪፖርት ማድረግ ወይም ማመልከት፣ ከዛም አልፎ ግን ለፖሊስ ማመልከቱ የተሻለ ነው የሚሆነው። ምክንያቱም እነዚህ ጥቃቶች ከደረሱ በኋላ ወደ ገሃዱ ዓለም ከተቀየረ በኋላ ለምን አላመለከታችሁም የሚል ጥያቄ ሊመጣ ይችላል። ስለዚህ ሁሌም ኦንላይንም ቢሆን ህጎችን ባይኖሩም ለፖሊስ ማመልከቱ የተሻለ ይሆናል። አንዳንዴም ደግሞ ለፖሊስ አመልክተው የተሰሙ ሰዎችም ስለሰማን ማለት ነው። ጥቃት የሚያደርሱ ሰዎች ኦንላይን ስፔስ ላይ ከኮምፒውተር ጀርባ የተደበቁ ሰዎች ናቸው እና ትክክል አድናችሁ መራፍ በደንብ ጠንካራ የሆነ ሜሴጅ መላክ አንዳንድ ያስፈርቷቸው ሊያቆሙ ይችላል። ይህም አንዳንድ ሰዎች ላይ ደርሶ ያልታየ ነገር ነው። ሌላ እነዚህን ጥቃት ያደረሱ ሰዎችን አንፍሬንድ ማድረግ አንፎሎ ማድረግም የተሻለ ይሆናል። ምክንያቱም ማህበራዊ ሚዲያ ላይ የሚደርሱ ጥቃቶች የስነ ልቦና ጫና ወይም የስነ ልቦና ጥቃታቸው ከፍ እያለ ምዜት ስለሆነ እነዚህ ሰዎች አንፍሬንድ አንፎሎ እና ብሎክ ማድረግ የተሻለ ይሆናል። ምናልባት የሶሻል ሚዲያ የማህበራዊ ሚዲያዎችን አጠቃቀም የቴክኒካል የሆኑ የኮምፒውተር የኢንተርኔት አጠቃቀሞችን ማወቅስ ምናልባት ራስን ለመጠበቅ ይረዳል ትያለሽ? በጣም ይረዳል። እንዲያውም አንዳንድ ጊዜያቶች ላይ ሀከሮች ላይ ሆኑ ይችላሉ አካውንት ሀከር ነው ፖስት ሊያደርጉ የሚችሉት ማለት ነው። አንዳንዴ በመቀራረብ ብዛት አብረውን ካሉ ባለቤት ጋር ሊሆን ይችላል ወይም ደግሞ ከቦይፍሬንድም ጋር ሊሆን ይችላል ፓስወርድ መቀየር በጣም ኮመን ነው እና በጥል ጊዜ ያንን ፓስወርድ አንቀይረውም ብዙም ጊዜ ነው። እንደዛ ሆነው አካውንቶቻቸውን የተወሰደባቸው ሰዎች ነበሩ። ስለዚህ ጥሩ የሆነ የዲጂታል ሴኪሪቲ ተግባራት ቢኖሩ የተሻለ ይሆናል። ለምሳሌ ፓስወርዶቻችንን ቶሎ ቶሎ መቀየር፣ ለማንም ሼር አለማድረግ፣ ከዛ ከፓስወርድ አንቸን ቱስቴፕ ቬሪፊኬሽን ቱፋክተር ኦተንቲኬሽኖችን እዚህ ፕራይቬሲ ሴቲንጎቻችን ላይ ገብተን ማስተካከል ራሱ አንዳንዴ ከብዙ ነገር ውስጥ ያደርጉናል ማለት ነው። ምናልባት እንደማጠቃለያ ከመንግስት ሊሆን ይችላል ወይም ከተለያዩ ተቋማት እነዚህን ጥቃቶች ለማስቆም እና የተሻለ የኢንተርኔት አጠቃቀምን ለማዳበር ምናልባት ከእነሱ የሚጠበቅ ነገር ካለ በእሱ እናጠናቅ። ከመንግስት ብጀምር ህጎቻችን ላይ ጠንካራ የሆነ ህግ ቢኖረን የተሻለ ነው የሚሆነው። ምክንያቱም ለምሳሌ ኦንላይን ላይ በማያውቁት ሰው በተደጋጋሚ ሜሴጅ ተልኮላቸው ከዛ በኋላ ፔመንት ሲቀሩ አፊት ለመዳካብሽ የሚል አይነት ማስፈራሪያዎች ደርሶባቸው ራሱ ለማን ሪፖርት ማድረግ እንዳለባቸው አያውቁም እና ለፖሊስ ራሱ ሪፖርት ሲደረግ ራሱ አንዳንድ ጊዜ ፖሊሶች ኦንላይን እኮ ነው በቃ መውጣት ነው የሚል አይነት ነው የሚኖራቸው። ስለዚህ ህጎች ቢኖሩን የተሻለ ነው የሚሆነው። ከህጎቻችንን በላይ ግን ህግ አስከባሪ ተቋሞቻችን በተለይ ፖሊሶችን ትሬኒንግ መስጠቱ እና የግንዛቤ ማስጨበጫ መስጠቱ የተሻለ ይሆናል። ሌላው ሲቪል ሶሳይቲ ኦርጋናይዜሽኖቻችን የግንዛቤ ማስጨበጫዎች የተሻለ ያደርገዋል። ሚዲያዎች ደግሞ እንደ ሚዲያ ግዴታ ይኖርባቸዋል እዚህ ላይ ግንዛቤ በተለይ ለህዝብ ለህብረተሰብ ግንዛቤ ማስጨበጥ የሚዲያ አንደኛው ስራ ወይም አንደኛው ግዴታ ነው የሚሆነው እና ሚዲያዎቻችንም እዚህ ጉዳይ ላይ በደንብ ሊሰሩበት ይገባል ብዬ አምናለሁ።
በጣም ነው የማመሰግነው። በተለይ በኢንተርኔት አማካኝነት በሴቶች ላይ የሚደርሱ ጥቃቶች ምን አይነት ናቸው? ምን አይነት ጉዳት ያስከትላሉ? ከነዚህ ጉዳቶች ራስ መጠበቅ የሚቻለው እንዴት ነው? በሚሉ ሀሳቦች ላይ የተወያየ ነው። በጣም ነው የማመሰግነው። በሌላ ጊዜ ተመልሰን ደግሞ በዚሁ ሀሳብ ላይ እንደምንገናኝ ተስፋ አደርጋለሁ። እሺ፣ እኔም በጣም ነው የማመሰግነው።